ዛሬ በአዲስ አበባ 10 ክፍለ ከተሞች ላይ በሀገሪቱ ወቅታዊ ሁኔታና በተለይም በለውጡ ጊዜያት ላይ የተከናወኑ ስራዎች እንዲሁም በሂደት ወቅት የነበሩ ፈታኝ ሁኔታዎች ላይ ለመወያየትና ቀጣይ አቅጣጫዎችን ወደ መሬት ለማውረድ የሚያግዝ ውይይት ከአዲስ አበባ የብልጽግና ፓርቲ አመራሮች ጋር ተካሂዷል። በመድረኩ ላይ የተገኙት ተሳታፊዎችም መድረኩ አመራሩ ውስጥ ጠንካራ አስተሳሰብና የተግባር አንድነት ለመፍጠር ይረዳል ብለዋል። ባለፉት 2 ዓመታትም በአዲስ አበባም ሆነ በሀገሪቱ ላይ ቀላል የማይባል ለውጥ መታየቱ ተነስቷል። በሁለት ዓመት ብቻ ሳይሆን 20 ዓመት ሰርቶ የማይመጣ ለውጥ እንደተመዘገበ ማንንም ሰው መገንዘብ የሚችለው ይመስለኛል። እዚህ ሀገር ከተማውን ትራንስፎርም የሚያደርጉ የሚለውጡ የከተማውን ዘመናዊነት የሚያረጋግጡ በጣም በርካታ ፕሮጀክቶች እዚህ ከተማ ውስጥ እየተፈጸሙ ናቸው። በሌላ በኩል ደግሞ ወደ ድሆች ኪስና ህይወት የሚጠጉ የድሆችን ህይወት የሚያሻሽሉ በጣም በርካታ ፕሮጀክቶች እየተፈጸሙ ናቸው። እነዚህን ፕሮጀክቶች አፕሪሼት ማድረግ ነገን በብቃት ለመምራት እነዚህን ፕሮጀክቶች ላይ መግባባት በእነዚህ ፕሮጀክቶች ድክመት ብቻ ሳይሆን በስኬቶቻችን ላይ መግባባት ነገን በብቃት ለመውጣትና ለመሻገር ስለሚጠቅም ነው አመራሩን በወቅታዊ ሀገራዊና የከተማችን ወቅታዊ ሁኔታ ላይ ለማወያየት የፈለግነው ማለት ይቻላል። በለውጡ ጊዜያት በከተማዋ ላይ ቁልፍ የሆኑና ከተማዋን ወደ ዘመናዊነት የሚያሸጋግሩና የህብረተሰቡን ችግር የሚፈቱ በርካታ ስራዎች መሰራታቸውን ያነሱት የአዲስ አበባ ብልጽግና ፓርቲ የህዝብ አደረጃጀት ኃላፊ አቶ ተተካ በቀለ በእስካሁኑ ሂደትም የለውጡ አመራር ለውጡን እንዳያራምድ የሚያደናቅፉ በርካታ ፈተናዎች ሲገጥሙት እንደቆዩ ተናግረዋል። ሆኖም ግን አመራሩ የሚገጥሙትን ፈተናዎች በመቋቋም የህብረተሰቡን ችግር ለመቅረፍ በቁርጠኝነት መንፈስ ሊሰራ ይገባል ያሉት የህዝብ አደረጃጀት ኃላፊው ይህን ለመተግበር ደግሞ ህብረተሰቡን ቀጥተኛ ተሳታፊ ማድረግ ተገቢ ነው ብለዋል። ህዝቡን በስፋት ካሳተፍ ነው እና ችግሮቹን እንዲጠይቅና እንዲያቀርብ ብቻ ሳይሆን ችግሮቹ መፍትሄ አካልም እንዲሆን ካደረግ ነው። እውነት ለመናገር ህዝቡን ይዞ የማይፈታ ምንም አይነት ችግር የለም። ከባድ አይደለም። ከተማ ውስጥ ያሉት የመልካም አስተዳደር ችግሮች ማዕከል የአገልግሎት አሰጣጥ ችግር ነው። አያያዛችንን ጤናማና በጣም ዴሞክራሲያዊ ማድረግ ነው የህዝብ አያያዛችንን አንዱ። ከህብረተሰቡ ዘንድ የሚነሱ ቅሬታዎችን ለመፍታት የሚያግዝና የመልካም አስተዳደር ችግሮችን በቀላሉ ለመፍታት የሚረዳ በቀጣዮቹ 2 ወራት የሚተገበር አቅጣጫም እንደተዘጋጀና ለውይይቱ ተሳታፊ አመራሮች እንደሚቀርብም ተናግረዋል። የውይይታችን አንጓ አድርገን የወሰድነው በሚቀጥሉት 2 ወራት መልካም አስተዳደርና በተለይ አገልግሎት ላይ እመርታ እናምጣ የሚል ውይይት ነው እያደረግን ያለነውና የማይፈታ አይደለም ለማለት ነው። በውይይቱ ላይ ተሳታፊ የነበሩ አመራሮችም ሲገጥሙ የነበሩ ተግዳሮቶችን በመቅረፍ ከህዝቡ ጋር በቅንጅት በመስራት አሰራርን ቀልጣፋ፣ ዘመናዊና ችግር ፈቺ ማድረግ ተገቢ ነው በማለት ውይይቱ አመራሩ ቁርጠኛ ሆኖ ለውጡን የሚያራምዱ ጠንካራ ስራዎችን ለመስራት እንደሚረዳው ተናግረዋል። በከተማችን የሚታይ ውጤት እናመጣለን። ብልጽግና ፓርቲም እንደ ፓርቲ ተደማጭ እና የህዝብ ፓርቲ መሆኑንም ጭምር የምናረጋግጥበት ወቅት ነው ብዬ ነው ማስበው። የለውጡ ዋና ማቀንቀኛ ቦታ ምንድን ነው? አንደኛ በአገልግሎት ሰጪ ተቋማት ፍትሐዊ ተጠቃሚነት ማረጋገጥ ነው። ከዛ ከኦፊሱ አደረጃጀት ጀምሮ እስከ ህዝቡ የሚወርደው እንትን ኤኩቲ የህዝብን ፍላጎት እንትን ማለት ነው። ሁለተኛ በጣም የህዝብ ጩኸት ነበር። ከዚህ በፊት የነበሩ የተከማመሩ የጉድ ጋቨርነንስ ኢሹ የህዝቦች ቅሬታ በጣም የበዛበት ስለሆነ ይህንን ሊፈታ ካልቻለ መቀጠል እንደማይችል በደንብ አረጋግጦ ነው የገባ። ሁሉም አመራር ሁላችንም በአዲስ የመጣ ነው፣ ይህንን ተቀብለን የመጣ ነው። የውይይት መድረኩ ለተከታታይ 2 ቀናት የሚቀጥል ሲሆን የለውጥ ጉዞ አፈጻጸምና ቀጣይ አቅጣጫዎች ለአመራሩ ተደራሽ የሚሆንበት መድረክ ይሆናል ተብሏል።